እህል ከማከማቸትና ነገሮችን ወደ ስር ከመከተት ጋር ምን ያገናኛል? ምንም ያገናኛል። ችግሩ ከመጣ በሁሉም ዓለም ነው የመጣው እኮ አይደል እንዴ? አዎ በቃ እኮ ይሄ እኮ አለ እንዴ ሳልበላው ብሞትስ? በሽታው ከያዘኝ ይደፋኛል እኮ አይደል እንዴ? እየመሩ ያሉ መሪ ደረጃ ላይ የተቀመጡትንም ሰዎች የሚናገሯት እያንዳንዷ ነገር ትርጉም ተሰጥቷት ምትሄድ ስለሆነች ትርጉሙ ምን ያመጣብኛል ብሎ መጠንቀቅ መቻል አለብን። ይሄ አይደለም የኛ ማህበረሰብ ይመራሻል እኮ። ለመራው ነው ብለሽ ስትነሺ የመራሽ ታገኛለሽ። ይበልጥሻል ይቀድምሻል አንዳንዴ። እየሹ ጋዜጠኞች ሳሪክ ነው በጋዜጠኞች ሁሉ ላይ የሚያጠነጥን ነው። እዛ ጋዜጣ ቢሮ ውስጥ እሷ ቡና ያፈላች የምትሸጥ ቡና ፊናት ኤዶም እንዲብላለች ባዩሽ እንዲብላሻለች መተሽ እኔን ከመጠይቅ ይልቅ እኔ ያልኩት ነገር ይዘሽ ትጃለሽ። እኔ የሆነ የመሰለኝን ነገር ነው ብዬ ደግርሻለሁ። የመሰለኝን እኮ ነው አልሆነም እኮ አላየውም እኮ አይደል? ላንቺ ነው ብዬ ስነግርሽ አንቺ ደግሞ የሆነ እንትን ካለሽ ፔጅ ይኖርሻል። ፔጅሽን ትከፍቺና ግጥም አድርገሽ የኔን የመሰለኝን ነገር አንቺ ነው ብለሽ ቅመም ጨምረሽ አሳምረሽ ትለቂዋለሽ። ያንን ፖስትሽን ብዙ ሰው ሼር ያደርገዋል። አቤቱ ይቅር በለን። እሺ ይቅር ይለናል። እሱ ይቅር ባይ አምላክ ነው። እኛ የበደሉን ይቅር እንደምንል እውነት ነው። ጸሎቱ ከባድ ነች። እቺ ብቻ ከባድ ነች። እቺን ብቻ ማለፍ አንችልም። እቺን አንድ ቨርስ ማለፍ አንችልም። ይቅር አንል። የደረሰኝ ክፍፍል ድምጽ ያን ያህል ከማንም በልጦ አይደለም። ጸጋው ኖሮኝ ይሁን አይኖረኝ ይሁን እኔ አላውቅም። ፈጣሪ ነው የሚያውቀው። ግን ዝማሬ ውስጥ አገለግላለሁ። በዝማሬ አገለግላለሁ። እንግዲህ ባዩሽ ያው ሰው ናት፣ ሴት ናት። በሙያ ደረጃ ከሄድሽ ደግሞ የቲያትር ባለሙያ ነኝ፣ ተዋናይት ነኝ። አንዳንድ ጊዜ እጽፋለሁ። የምጽፋቸው ነገሮች ያን ያህል ብዙ እንትን ባይሉ ለራሴ ያህል ደስተኛ ያረገኛል ብዬ ስለማስብ በትርፍ ጊዜ ግጥሞች እጽፋለሁ። የሙሉ ጊዜ ስራዎችም ለመስራት ሞክሬያለሁ። ከዚህ ቀደም ቲያትር ጽፌያለሁኝ ብቻዬ። በጋራ ከጓደኞቼም ጋር ደግሞ እንደዚሁ የጻፍኳቸው የሙሉ ጊዜ ቲያትሮች፣ የሙዚቃ ድራማ አለ። እንደዚህ ነው። እቺ ናት ባዩሽ። እንግዲህ ይሄ ነው የራሷ ነገር ያላት። አልቀረም ግን አሁን ቲያትር ትምህርት ቤት ነበርኩና ዲግሪን እየሰራው ነበረ። ለትንሽ ጊዜ እሱን አቆሚዋለሁ። አሁን ከዚህ በኋላ ደግሞ ይሄን ስለጨረስኩኝ ወደዛ ዞራለሁ ብዬ አስቤያለሁ። ባይቀር ደስ ይለኛል ለራስም ቢሆን። ጀርመን ነበር የነበርኩት ቆይታዬ። ለስራ ነው የሄድኩት። ስራዬን ጨረስኩ። እግረ መንገዴን ጓደኞቼን ጠያየቅኩ። አገር አየሁና ተመልሼ መጣ። ምን ያህል ጊዜ ነበር የቆየሁት? አንድ አመት ከሶስት ወር። ያ ጊዜ እንዴት ነበረ? ድጋሚ አልናፈቀሽም? ውይ በጣም ነው የሚናፍቀው። በጣም ይናፍቃል። ብዙ ነገር ነው ውስጥሽ የሚገባው። ትጨነቅ ያለሽ እማትመለሽ ይመስልሻል። እንደገና መድረኩን ማታገኝ ይመስልሻል። ብቻ ብዙ ነገር አለ። በጣም ያስጨንቃል። በጣም ይናፍቃል። ይቆጫል። ብዙ የሚቆጭ ነገር አለ ውጭ ሆነሽ ስታዩ። ስለዚህ ቁጭትሽን ይዘሽ ከመቅረት መጥቶ መታገሉ የተሻለ ነው። እኔ አሁን ተመልሼ ሀገር ፍቅር አልገባሁም ግን በግሌ እየሰራሁ ነው ያለሁት። ወደ ሙያዬ መመለስ ማለት አንቺ ወደ ሙያሽ መመለስ እንጂ መቀጠር አለመቀጠር ነው ብዬ አላስብም። ስለዚህ አሁን ስራዬን እየሰራሁ ነው ብዬ አስባለሁ። ያው አዲስ ስራ አሉ እንግዲህ ለሶስተኛ ጊዜ ነው አሁን የተሰራው። በዘጠናዎች ውስጥ ተሰርቷል። ከዛ በፊት ወደ ሰማንያ ምናምን አካባቢ ተሰርቷል በፊት ነው። አሁን ሶስተኛው ደግሞ ዙር ላይ እኛ እየሰራ ነው ያለ ነው። ክላሲክ ኮሜዲ ነው፣ ዘመናዊ ሽሬ እንደሚባለው አይነት አሁን ካለው ሁኔታና ካለንበት ዘመን ጋር ስለገጠመም እየሰራ ነው ያለ ነው። ጥሩ ፊድባክ አለው፣ ጥሩ ምላሽ አለው። ሌላ አንድ ስራ አለ ከኢንተርፕራይዝ ጋር የምሰራው፣ ከተስፋ ኢንተርፕራይዝ ጋር ከተፈራ ወርቁ ጋር የምሰራው ሰዓት እላፊ። እሱም እንደዚሁ የበፊት ይታይ የነበረ ስራ ነው። ሰዓት እላፊን እንሰራለን። ወደ ቴሌቪዥን ደግሞ ተከታታይ ሲትኮም ሲቹዌሽናል ኮሜዲ ነው እየሰራን ያለ ነው። አዲስ ድባብ አለ።
የሰራሁት ፊልም አለ በቅርቡ ይወጣል በተስፋ አደርጋለሁ ሌሎችም እንደዚሁ አሉ ሬዲዮ ላይ ሬዲዮ ድራማዎች እናምን አሉኝ አዎ ፋና ላይ አለኝ ሬዲዮ ድራማ ስራው ላይ ጋዜጣ ቢሮ ነው እንዳየሹ ጋዜጠኞች ታሪክ ነው በጋዜጠኞች ውሎ ላይ የሚያጠነጥን ነው እዛ ጋዜጣ ቢሮ ውስጥ እሷ ቡና ያፈላች የምትሸጥ ቡና ፊናት እንደ ሲምቦል የማህበረሰብ የታችኛው ማህበረሰብ ብለን የምንለው የተማረው ያልተማረው ብለን ምን ከፍለዋል አይደለም ግን ሀገር ብለሽ ምት ሀገርን በሀገር ደረጃም ታስቀምጪው ይሄ ነገሮችን ክሪቲሳይዝ የሚያደርገው ማህበረሰብን ተወክላለች እንደ ሲምቦል ብዙ እንትን ይላት ትንሽ የተማረች ከጸባሪ ናት ትንሽ ኖርማል ይሄ ምናቀው ትምርት አለ ለትምርት ቤት ምን ጨርሳቸው ከእንትን እስከንትን ከዲስ ከዲፕሎማ ምናን ብለን ምናቆመው ላይ ያለች ናት ብዙ የሄደች አይደለችም ግን እያንዳንዱን የነሱን ፍልስፍና አብራ ነው እንትን የምታደርገውና ክሪቲሳይዝ ታረጋቸዋለች ትተቻቸዋለች ትስቅባቸዋለች ብዙ ነገር ትላለች ይሄ ማለት ማህበረሰባችን አንዳንድ ጊዜ አያውቅም ብለን ምን ዘጋው ነገር አለ አይ ማህበረሰቡ አንዳንዴ ግን ስታዩ ማህበረሰቡ ቀድሞሽ ሄደበት ሁኔታ አለ ያንን ነው ሰብ ለምትባለው ገጸ ባህሪ ምታሳየኝ ለኔ ሶሻል እንትኗ ጥሩ ነው ያላት ግንኙነት ከሁሉም ጋራ ቡና ነው የምትሸጠው ከቡና ጋር የተያያዙ ነገሮችን ሁሉ ነው እሷ የምትመረምረው ሰዎቹ መጥተው ሊያዋሯት ሲሉ የመጀመሪያ ጥያቄዋ ቡና ነው ነው እና ጥቅሟንም አስጠብቃ ነው የምትኖረው ሶሻል መስተጋብሯ እንደዚህ ነው ባክግራውንዷ ያው እንዳልኩሽ ብዙ አይደለ ግን ትንሽ የተማረች ነገሮችን መርመራ መታቅ ለመናገር ማትፈራ እና ደግሞ አንዳንድ ጊዜ የምትናገረው ነገር ለነሱ ምርእስ የሚሆንበት ጊዜ ሁሉ ያለ ይሄ አይደለም የኛ ማህበረሰብ ይመራሻል እኮ ለመራው ነው ብለሽ ስትነሺ የመራሽ ታገኛለሽ ይበልጥሻል ይቀድምሻል አንዳንዴ እሱን ነገር የምታሳይ ገጸ ባህሪ ነች ያላት ፊዚካል ነገሯ ምናምን ያው እንደምታዩ በኔ ሁኔታ ተቀርጻ የተቀመጠች ስለሆነች ያው ኔን ትመስላለች ሰብለ አሉ ላይ ያሉት ሴትዮው ከኔ በድሜ የሚበልጡ ናቸው ገጸ ባህሪ መገንባትም ደግሞ እንደዚህ ሲሆን ደስ ይላል አንቺንም ይፈትናል ባይበዛ ፈተናው ያን ያህል ባይሆን ለነገሩ አሉ ላይ ያሉት ሴትዮው ይፈትናሉ አንደኛ ቆሞ አይናገሩ አጎንብሰው ነው የሚሄዱት ምናምን እንዳየሻቸው ማጎንበስ አንድ ሰዓት ከመናምን ወይ ሁለት ሰዓት ማጎንበስ በራሱ ያማል ቀናስቲ በደራሲ ስትመለሽ ወገብሽ ነው የሚንቀቀው ከዛ ላይ በጣም የወሬ እንትን ናቸው ሞተር ናቸው ያካባቢው የዛች ከተማ እያንዳንዱ እንቅስቃሴ በእጃቸው ውስጥ ያለና እኔ ሰምቼ እከሌ ሳይሰማ እንዴት መቃብሬ ላይ ቆመ የሚሉ ሴትዮ ናቸው እና ያው በዛ ላይ የጆሮ ችግር አለባቸው አይሰሙም እንደዛ ነው እና የተለዩ ገጸ ባህሪ ናቸው ለኔ እንደ ድል ሆኖ እኔ እንደው የተወሰኑ ሰዎችን አቀላቅዬ ወሰድኩኝ እንደው በጣም የተጨነቁበት ነገር የለም ለምን ብዙ ሰዎች አቃለሁ እኔ ኢንተረስቴም ስለሆነ እንደ አይነት ሰዎችም ስለሚያዝናኑኝ አያለሁ እንደው እንዲሆነ ነገር ብለው ሲያልፉ እናቶች አያለሁ ያ ነገር ረድቶኛል እንጂ በጣም ከባድ ነው አንደኛ ከድምሽ ፈር ዘሬደሽ ነው የምታስቢው ድምጽሽ ሁሉ መለወጥ አለበት ሚሉ ሴትዮ ናቸው በዛ ደረጃ ነው አሁን በኔ በዚህ ድምጽ ይልስራብል ሌላ ሴት ነው ማመጣው ከቆመናቸው ጋር የማይሄድ ድምጽ ልታመጪ ትችያለሽ ስለዚህ ድምጽሽ ላይ መጠንቀቅ አለብሽ ድምጽሽም በሰዓቱ በዛ በሰራሽበት በቆምሽበት መድረክ ላይ በነበርሽበት ሰዓት ላይ ሁሉ ድምጽሽ ተመሳሳይ ሆኖ መቀጠል መቻል አለበት አንዳንድ ጊዜ ያልጠበቅሽው አጋጣሚ ከፓርትነርሽም ከመድረኩ ከምንም ሊከሰት ይችላልና ሊያስደነግጥሽ ይችላል ልትወጪ ትችያለሽ ያኔ ድምጼን ነው ቶሎ ነው የማስበው መስማው የራሴን ድምጽ ሰማዋለሁ ቢያንሸራተተኝና ውይ ብል ማማጥሩ ውይ ማለት አለባቸው የተንሸራተቱት ማማጥሩ መሆን አለባቸው ነው ብዬ የማስበው እኔ ውይ ብዬ ካልኩኝ ማማጥሩ በኋላ ውይ ቢሉ ማንም አይሰማቸው እንደሱ እንዳይሆን ተጠነቀቂያለሽ ክብደቱ ዚዚ ላይ ነው ጥቃቅን የሚመስሉ ግን ካራክተር ግንባታ ላይ ትልቅ እንትን ያላቸው ተጽዕኖ ያላቸውን ነገሮች ላይ መጠንቀቅ አለብሽ ይሄ ነው ማህበረሰቡ ምን ሊማርበት ይችላል ብለሽ ታስቢያለሽ ብዙ ነገር አሁን ያለንበትን ሁኔታ አይ እኔ የሆነ የመሰለኝን ነገር ነው ብዬ እደግርሻለሁ የመሰለኝን እኮ አልሆነም እኮ አላየሁም እኮ አይደል ላንቺ ነው ብዬ ስነግርሽ አንቺ ደግሞ
የሆነ እንትን ካለሽ ፔጅ ይኖርሻል። ፔጅሽን ትከፍቺና ግጥም አድርገሽ የኔን የመሰለኝን ነገር አንቺ ነው ብለሽ ቅመም ጨምረሽ አሳምረሽ ትለቂዋለሽ። ያንን ፖስትሽን ብዙ ሰው ሼር ያደርጋል። አሁን ፌስቡክ እየፈጠረብን ያለው ነገር በዛ ዘመን ፌስቡክ የለም። ወሬው ነው በሰዎች ኦራሊ ነው የሚሄደው። አሁን ግን ፌስቡክ እየፈጠረ ያለው ችግር ይሄ ነው። ያልሆነ ያልተፈጠረ ነገርን ይዞ ማራገብና ማናፈስ እንደ ሀገር በጣም የሚጎዳ እንደ ማህበረሰብ ዝቅ የሚያረጋ እንደ እድገት ደግሞ እድገታችንን የሚያቀጭጭ በጣም መጥፎ ነገር ነው። ይሄንን ነው መማር ይችላል ሰዋችን ህዝባችን እኛም የማህበረሰቡ አካል እንደመሆናችን መጣ እኛም እንማርበታለን ብለን ሰውም ይማርበታል። ይሄ ጥሩ አይደለም። ያልታወቀ ነገር ያልተሰማ ነገር መጨረሻ ላይ ራሳቸው የከተማው ሹም አይደሉም ነገሩን እንደዛ ሲያወሳስቡን ከላይ ያሉ ሰዎች ለስተመር የሚችል ነው በያስባለሁ እየመሩ ያሉ መሪ ደረጃ ላይ የተቀመጡትንም ሰዎች የሚናገሩት እያንዳንዷ ነገር ትርጉም ተሰጥቷት ምትሄድ ስለሆነች ትርጉሙ ምን ያመጣብኛል ብሎ መጠንቀቅ መቻል አለብን። ምን ትምርት የሚሰጥ ሁሉም ሰው ለያየው የሚገባ ስራ ነው ያስባለሁ። በተለይ አብዛኛው ሰዋችን አብዛኛዎቻችን ልልችላለሁ የምናዝንባቸው ብዙ ነገሮች ተፈጥረዋል። በአላግባብ ሰዎች ደም ፈሷል። አላግባብ እርስ በርስ መቃቃር መጠላላት መነቋቆር ተፈጥሯል። ይሄን የፈጠረብን ሆኖ ያገኘነው ነገር አይደል? አዎ በቃ ኤዶም እንዲብላለች ባዩሽ እንዲብላሻለች መተሽ እኔን ከመጠይቅ ይልቅ እኔ ያልኩትን ነገር ይዘሽ ትጃለሽ። አንቺ መጥቼ ለምን ብዬ ከመጠይቅሽ ይልቅ እንዲብላኛለች ብዬ አንቺ ላይ ጥላቻ አጭራለሁ። ይሄና ሌላ ብዙ ችግር መጥፎ አሉታዊ ገጽታውን ይዞ እየሄደ እየመጣብን ነው ያለው። ይሄንን ያስተምራል አሉ። የረሳሁት ነገር ወይም ያጎደልኩት ነገር ካለ ደግሞ ተመልካች አይቶ ራሱን ይሞላበታል ብዬ አስባለሁ። ድርቅ ያለ የማህበረሰብ የሚያነጽ ስራ ለስራ ብለሽ ብትነሺ እኛ እንደምታቂው ኮሜርሻል ቲያትር ነው ገንዘብ ማስገባት አለበትና ገንዘቡን ከፍሎ የሚያይ ተመልካች ሲመጣልሽ የከፈለበትን ያህል መዝናናትም መቻል አለበት አይደለም? ሳይዝናና ትምርት ብቻ ሰጠሽ ከሄደ እንይሰራል አንቺ ጋር ቴሌቪዥን አለው ቤቱ ሬዲዮ አለው እጁ ላይ እንዳልኩሽ ሶሻል ሚዲያው አለ። በጣም ብዙ ኤሌክትሮኒክስ ነገሮች አሁን ሚዲያዎቻችን ሰፍተዋል። ቲያትር ቤት እንዲመጣ ወዝ መቀባት አለበት። መዝናናቱ ማስተማሩ የፎይታ ጊዜ የሚሰጠውም ነገር አብሮ ተሰናስሎ መቅረብ መቻል አለበት። ስለዚህ እንደዚህ አይነት ስራዎች ቢበዙ መልካም ነው። ጊዜና አቅም ስለሚጠይቁ ግን እንዲባጭር ጊዜ በስተው እንተነላለን ብዬ አላስብም። ቢበዙ ግን መልካም ነው። ከቲያትር ቤት አንጻርም ደግሞ መታየት መቻል አለባቸው። ከቲያትር ቤት አንጻር ቲያትር ቤት ገቢ ማግባት አለበት። ሰራተኞች አሉት በስሩ ደሞዝም ይከፈላቸው እንደሌላው ተቋም ሁሉ ማለት ነው። ለዛ ገንዘብ ያስፈልጋል። ግን ለቲያትር ያለው ክፍያ ስታዩ የሚያሳፍር ነው። አሁን ያሳዝናል። በዚህ ደረጃ ነው ቲያትር እየተቃኘ ያለው። እሱ ሁሉ ስታስቢው ጥሩ ነው። ስራዎቹ ቢሰሩ ከጥንቃቄ ጋራ የተሻለ ነገር ያመጣል። ቅዳሜ ስራ ነበር እንዳልኩሽ ሰዓት ላፊ እንትን ነበር። ወደ አዳማ ሄደን ነበር ለማሳየት እዛ እየታየ ነው በየሳምንቱ አዳማ እዛ እየጄ ነበር። ዋው በጣም ይገርም ነው። ይገርም ጥሩ ነው። ይገርም ሪአክሽን አለው የአዳማ ተመልካች ለነገሩ። እኔ ከተፈራ ጋራ ስንተኛ ስራችን ነው ይሄ? ወደ 4-5ኛ ስራ ከዛም በላይ ይሆናል። ስንሰራ የጉድ ቀንን ይዘን ሄደናል። ፌስቲቫል ያዘጋጃል እንደምታውቂው እሱ ፌስቲቫሎች ላይ ሰርቻለሁና የአዳማ ህዝብ በጣም ቲያትር አፍቃሪ ነው። ጠንቅቆ የሚያይ ነው። ጥልቅ ተመልካች ነው። ይሄ በቃ ዲፕ የምትይው ነገር የለም። በደንብ የሚያይ እና እያንዳንዱን አስተያየት መጥቶ የሚነግርሽ የሚወደን የሚያከብረን ተመልካች ስለሆነ እኔ አዳማ ስሄድ አዲስ አበባ እየሰራው እንደሆነ ነው እንደማውቀው ቲያትር ቤት ወይም ሀገር ፍቅር እየሰራው እንደሆነ ያህል ይሰማኛል። ደስ ይል ነበር። ዲመንፈሳዊ ህይወት ሁሉም በየራሱ እምነት ስራ ነው። አለማየሁ ህይወት ነው። መንፈሳዊ ህይወት ደግሞ ያስፈልጋል። ሰው መንፈሳዊ ነገር ከሌለው ከፈጣሪው ጋር የሚገናኝበት መንገድ ከሌለው መደገፊያ እንደሌለው ድጋፍ እንደሌለው ነገር ነው የሚሆነው። ለመውደቅ ቅርብ ነው የሚሆነው።
ብዬ ነው እኔ ማስበው የኔ አስተሳሰብ። ስለዚህ እኔ መንፈሳዊ ህይወቴን ያን ያህል እንደው የተራቀቀ ነገር ላይ ባላደርስ ለራሴ ያህል ፈጣሪን አምናለሁ። እምነት አለኝ። በእምነቴ ማደርገውን አደርጋለሁ። መጸለይ ካለብኝ ጸልያለሁ። ምላል አሁን ሰባ ጥበብ የአርቲስቶች ማህበር ቅርብ ጊዜ ተቋቋመ ነው። ብፁዓን አባቶች ናቸው አቡነ ናትናኤልና ብፁዕ አባታችን አቡነ ፊሊጶስ ሁለቱ ናቸው። እኛን ለመሰብሰብ መንፈሳዊ ህይወታችንን ለማዳበር ለማስተማር ከተሳሳተ ጎዳና እንድንመለስ ለማድረግ ቤታችንንም መልሰን እንድናየው ለማድረግ የሰሩት ነገር ነው። በጣም ሊመሰገኑ የሚገባቸው ብፁዓን አባቶች ናቸው። እና በዚህ የተገነባ ማህበር ነው፣ የተቋቋመ ማህበር ነው። የተወሰነ ልጆች አለን፣ ገባ ወጣ የምንለውም እንደዛው። እዛ ላይ የአገልግሎት ክፍፍል ሲደረግ እንዳጋጣሚ እንግዲህ ለኔ የደረሰኝ ክፍፍል ድምጽ ያን ያህል ከማንም በልጦ አይደለም። ጸጋው ኖሮኝ ይሁን አይኖረኝ ይሁን እኔ አላውቅም፣ ፈጣሪ ነው የሚያውቀው። ግን ዝማሬ ውስጥ አገለግላለሁ፣ በዝማሬ አገለግላለሁ። ሌሎች ቤተክርስቲያኖች አሁን ወልደ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያንም መድኃኔዓለምን በቅርቡ ጋብዘውን ነበረ። ግጥም ነው የማቀርበው በአብዛኛው። በግጥም ነው የምሳተፈው። አገልግሎቶች ላይም በብዙ ክፍለ ሀገር ምንም ሲሄድ ግጥም እንዳቀርብ ነው የምጠየቀው። ግን እዚህ በዝማሬም እያገለገልኩ ነው ከጓደኞቼ ጋራ በጋራ ማለት ነው። እና ደስ ይላል። ይሄ ትልቅ ነገር ነው። በቃ የመጨረሻ ነገራችን ፈጣሪ ጋር ማረፍ ነው። ካለን አለማዊ ነገር፣ ካለን አሯሯጭ ነገር፣ ከሚያዋክብሽ ነገር ብዛት ጋራ በትንሹም ብትሆን ያን ያህልም ባይሆን የደከመን ቢሆን ወደ ፈጣሪ የምንሄድባት የተወሰነች ደቂቃ መኖሯ ደስ ይላል። አሁን ሁል ጊዜ ለማህበራችን ስንገናኝ የምንዘምራት ኪዳነ ምሕረት እናት የምትል መዝሙር አለች። እሷን ልበልሽ። ኪዳነ ምሕረት እናቴ ምስጢረኛዬ፣ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግረሽ ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግረሽ እኔ ጾም ወዳለሁ፣ ደስ ይለኛል። ትንሽ የጽሞና ጊዜ ይሰጣል ብዬ አስባለሁ። መድከምም ራስሽን ለማድከም ማሰቡ ራሱ ደስ ይላል። በቤተ ክርስቲያን ላይ የሚደርሱም ነገሮች፣ በሀገር ላይም የሚመጡም ነገሮች፣ ሁሉም ነገር ፈተና ነው። ፈተናን ሆን ብሎ የሚያዘጋጅና ከመንገድሽ እንድትወጪ የሚያሳስት መንገዶችን የሚያበላሽ ደግሞ ጥንተ ጠላታችን ዲያብሎስ የማይተኛ እኛ ስንተኛ እሱ የማይተኛ አፍጥቶ በየት በኩል የሰው ልጅን ማሳት እንዳለበት ዘመኑ እንደምታየው አስቸጋሪ ነው። ወደ ዘመኑ መቀላቀል እንዳለበት የሚፈጥንበት የሚተጋበት ወቅት ነው ብዬ አስባለሁ። ይህንን መንፈስ ማሸነፍ የሚቻለው እርኩስ መንፈስ ነው፣ በቅዱስ መንፈስ ነው የሚመታ። ሌላ የሚመታበት ምንም የለም። ያንን ለማግኘት ደግሞ የምናደርገው ነገር ምንድን ነው? ጸሎታችንን ማጠንከር፣ ጾምና ስግደታችንን ማጠንከር፣ ወደ ፈጣሪያችን መጠጋት፣ መቅረብ፣ መጠየቅ፣ ኃጢአታችንን ይቅር እንዲለን መለመን፣ ይቅር መባባል ብንችል የብዙዎቻችን ችግር የሁላችን ይቅር ማለት ይከብደናል። ይቅርታ መጠየቅ ይከብደናል። አንገታችን ለምን እንደማንሰብር ይገርመኛል። እኔ የራሴን ባህሪ ይገርመኛል። አይ ብለን ብንኮሳተርና ብንመናቀር ይሻለናል እንጂ እስቲ ይሁን ቀን ይመልሰው ይሆናል ብለን ወደ ይቅርታና ወደ ሰላማዊ ነገር አንወርድ። ይቅርታ ግን ለእግዚአብሔር ደስታ የሚሰጠው ነገር ነው። ይቅርታ ስናደርግ እሱ ይቅር ይለናል። የበደለውን ይቅር እንደምንል
አባታችሁ ነው ይብለን ሲጨርስ እንልን ስንዘም ስንጸልይ እንል የለ እኛ ይበደሉን ይቅር እንደምንል ነው እንላለን ወይ አቤቱ ይቅር በለን እሺ ይቅር ይለናል እሱ ይቅር ባይ አምላክ ነው እኛ ይበደሉን ይቅር እንደምንል እውነት ነው ጸሎቱ ከባድ ነች እቺ ብቻ ከባድ ነች እቺን ብቻ ማለፍ አንችልም እቺን አንድ ቨርስ ማለፍ አንችልም ይቅር አንል ይቅር ብንባባል ወደ ፈጣሪያችን ብንጠጋ ያን ደካማ መንፈስ እናሸንፈዋለን ልክ እንደ ኮሮና ቫይረስ ኮሮና ቫይረስ የሚባለው የቫይረሱን አቅም ስታዩ ባየር ውስጥ እንኳን ረጅም ርቀት መጓዝ የማይችል የሆነ ነገር ካለ ቫይረሶች በተፈጥሯቸው የሆነ መጠጋት ይፈልጋሉ የሆነ ነገር ላይን ይፈልጋሉ ሌላ ምንም አቅም የላቸው ደካሞች ናቸው ግን ወደ ሰው ውስጥ ሲመጡ ወደ አካላችን ሲገቡ የሚፈጥሩት ነገር ከባድ ነው ከጉሮሮ እንኳን ሳይልፍ ከጉሮሮ አልፎ ሃይድሮክሎሪክ አሲድን ካገኘው ሆዳችን ውስጥ ያለውን አሲድ ማለት ነው እሱ ካገኘው እኮ አይተርፍም ቀልጦ ነው የሚቀረው እሱ ጋር እንኳን መድረስ የማይችል ጉሮሮና አፍና እጅ ላይ የሚጫወት ደካማ ባህሪ ያለው ቫይረስ የተደናገጥንበት ነው የተሸበርን ነው አይደል ልክ እንደዛ ነው እርኩስ መንፈስ እርኩስ መንፈስ በጸሎት በመህላ በፍቅር በአንድነት በስግደት በጾም ስትቀጠቅጩ በጣም የመጨረሻ ደካማ ነው ደካማ ግን በትንሽ ነገር ቱግ አድርጎ ወደሚፈልገው ነገር ይወስድሻል ሊወስድሽ ይሞክራል ቆም አንልም እናብዳለን ከማበድ ትንሽ መለስ ብሎ ምን እየሆንኩ ነው ምድን ያሳበደኝ ምን ብላይ ነው ሄደው የተናገረችው ነገር ይሄን ያህል ደብዛለው ቢኖሮስ እሷ ይቅርታ የምትጠይቅበትን ቀን ብጠብቅ አይሻልም ብለን አናስብ አናስብም አላስብም አናስብም ይሄ የሁላችንም የዘመናችን ትልቅ ነቀርሳ ካንሰር ይሄንን ብንተው እኮ ማናሸንፈው ነገር የለም ማንወጣው ዳገት ማንወርደው ቁልቁለት የለም ማናቋርጠው ሜዳ አይኖርም ሁሉ በእግዚአብሔር እጅ እኔ መንፈሳዊ ህይወት በዚህ ጥልቀት ብናየው ደስ ይለኛል ባየው እኔም እግዚአብሔር እድሉን ቢሰጠኝ አቅሙን ቢሰጠኝ እውነቴን ነው እሺ እኔ ምንም በቃ ምንም ማልችላቸው ካወራነው ነገር ውስጥ አንድ የምችለው የለኝም የመጨረሻ ደካማ የመጨረሻ ውዳቂዋና ኃጢአተኛዋ ሴት ነኝ ነገር ግን ውስጤ እንዲለኝ ውስጤን ማዳመጥ ግን አልችልም ይሄ ሁላችንም ችግር ይሄን ነው በቃ ለልሽ የምችለው ሌላ ምን ከኃጢአታችን ንጽዳ ወደ እግዚአብሔር እንመለስ ዘመናችንን እንዋጃለን ዘመናችንን እናሸንፈዋለን የምን በሽታ ነው የምንከፋፈል ነው የምን ደመፋሰስ ነው እናሸንፈዋለን ፈጣሪ ሁሉ በእጁ ነው ዓለም በመዳፉ ስር ናት እኛ ብዙ ነገራችን ከእግዚአብሔር ጋር የተያያዘ ነው ደጎች አይደለን እውነት ለመናገር ያን ያህል መልካም ነን ብዬ አይደለም አልመጻደቅ ምክንያቱም መንገድ ላይ የወደቀ ወገኔን ሳላነሳ ሮጬ ቤቴ ገብቼ ነው አሁን ጤፍ ገዝቼ ማከማቻት እየፈለኩ ያለሁት አይደለ እንዴ ከዚህ ጋር ምን ያገናኘዋል እህል ከማከማቻትና ነገሮችን ወደ ስር ከመክተት ጋር ምን ያገናኘዋል ምንም አያገናኘው ችግሩ ከመጣ በሁሉም ዓለም ነው የመጣው እኮ አይደለ እንዴ አዎ በቃ እኮ ይሄ እኮ አለ እንዴ ሳልበላው ብሞትስ በሽታው ከያዘኝ ይደፋኛል እኮ አይደለ እንዴ እኔ በሽታው ተይዤ እኮ ቤተሰቤ መሃል አልቀመጥም አይዞሌት ትደረጋለሁ ኢሚዲየትሊ ቤተሰቤ ነው ሁሉ ደም ይበላው እኔ ለብቻዬ ነው መቀመጠው በመንግስት እጅ ስር ነው መሆነው በህክምና ስር ነው መሆነው ስለኔ የሚያስበው ያኔ መንግስትና እግዚአብሔር ነው ከእግዚአብሔር ቀጥሎ መንግስት ወይም የጤና ባለሙያ አይደለም መቼ ልበላው ነው ማከማቸው ከዛ ይልቅ ወደ እግዚአብሔር መጮ ይቀላል እኛ እንረባ እኛ ያለንበት መንገድ በጣም የተውላገደና በጣም ዳይለማውስ መንታ መንገድ ላይ ቆምን ሰዎች ነው እሱ ይሁን ግን ቅዱሳን አባቶቻችን በዱር በገደሉ የተሰደዱት ለሀገር አይደለም ለዓለም የሚጸልዩት ለኔና ላንቺ ኃጢአት የሚጸልዩት የሚያለቅሱት የዱር ቅጠል በልተው ለሰውነታቸው መሸፈኛ ሳይኖራቸው ወድቀው ተነስተው የሚለምኑት የነሱ ጸሎት ያግዛል ሌላ ምንም አይደለም እኔ እንደ ሀገር እንዲህ ነው ማስበው እንደ ሀገር ኢትዮጵያን ያጠቃል ብዬ አላስብም ማላስበው ሰው ስላልሆን አይደለም በደንብ አድርጎ ያጠቃናል እኔንም አንችልም ሰው ነና ቫይረስ ነው ከሰዎች የመጣ ነው ወደ ሰዎች የተዛመተ ያለ ነው በደንብ ይገባል ይመጣል ግን በጸሎት እግዚአብሔርን በመለመን
ራስሽን በመጠበቅ ቤተሰብሽ እንዲጠበቅ ራስሽን በመንገር አካባቢሽን ጓደኛሽን ወገንሽን እንዲያድርክ ይሄ ነገር ስካልፍልን በመባባል በመተጋገዝ እናልፈዋል። ሁሉም ይያለፈው እንዳለው እናልፈዋል። አቅም የለንም የሚያሳስበው ይሄ ነው። የኛ አቅም እግዚአብሔር ነው። ግን ትልቁ አቅማችን እሱ ነው። ከዛ በላይ ደግሞ ምን ትፈልጋለሽ? እግዚአብሔርን ያህል አቅም ይዘሽ ትፈሪያለሽ? ምፍራት ያስፈልግ መጠንቀቅ ነው የሚያስፈልግ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።